ይሄ ቀን እንዲመጣ ህይወታቸውን ከፍለው ለዚህ ቀን ላደረሱንና አመራርም ለሰጡት በሙሉ ለሰላሳ ሰከንድ አንዴ ቆመና ጨብጭብላቸው። በህይወት ለተለዩን ሁሉ ለኔ ከባድ ነው። አንድ የሀገር መሪ ንግግሩን አቋርጦ ለኔ መድረክ መስጠት፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክቡር ዶክተር አብይ አህመድ የኢትዮጵያ ህዝብ ጠቅላይ ሚኒስትር፣ በመላው ዓለም በተለያዩ ሀገራት መሪዎች የተለያየ ምርጫ ሳጥን ይዘርፋሉ፣ ይሰርቃሉ።